ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት። ይጠቅሙታል። ሰብስክራይብ ያድርጉት። ንገረን አባትህ ላንተ አቶ መሸሻ ላንተ ማን ናቸው? ምን ነበሩ? ምን አስተማሩ? አባቴ በህይወት የለም። ስለ አባቴ ሳወራ በጣም ውስጤ ይነካል። አምሽቶ እንኳን ሲመጣ ቤት ያለቀስኩ ነው የምቀበለው። የጠፋ ጋሽ ምሽ አባቴን በጣም እመካበታለሁ። እመካበት ነበር። ጥሩ አሳድጎኛል። ሙላቁ አሳድጎኛል። ጋሻዬ ነው አባቴ ለእኔ። አባቴ ምንም ነገር የለም ነበረ። እጅግ በጣም አድርጌ የወደው ነበረ። ብዙ ጊዜ ስለ አባቴ ሳወራ ብዙ የሚሰሙ ነገሮች አሉ። ጀንበር ካለ ሩጥ፣ አባት ካለ አጊጥ። ጥሩ አባት ሁሉ ጊዜ በጥሩ ይወራል። ሁሉ ጊዜ ጥሩ ነገር ነው የምታወሪ። ጥሩ አሪያ ትቶ የሚሄድ አባት ደግሞ በጣም ጥሩ ነው። ከአባት ነው እና ብዙ ነገር ሊገኝ የሚችለው ምክሩም፣ ቁጣውም፣ የምትመኪውም እና አባቴ ለእኔ ትልቅ አባት ነበረ። የሚሰሩ ስራ ላልሽ አባቴ ኦኤዩ ነበር የሚሰራው ከነ ክፍሌ ወዳጅ ጋር። አባት አባት ነው። ምንም ሆነ ምንም አባት ነው። አባት ጃንጥላ ነው። በጣም በጣም መጠለያ ነው፣ መኩሪያ ነው። አባት አባት ካልልሽ እኔ በቃ ብዙ ነገር ይጠፋል፣ ይበላሻል፣ ብዙ ነገር ይበላሻል። አባቴን በብዙ መልኩ ብዙ መንገድ አስታውሰዋለሁ። ወደፊትም እድሜው ካለኝ አስታውሰዋለሁ። አብሮኝ እንዳለ ነው የምቆጥረው። እኔ ለእኔ አሁን ጋሽ ምሼ ፊት ለፊት ያለ ነው ይመስለኝ። የለም ምክሮቹ፣ ቁጣው፣ እኔ ላይ ያለው ስሜት ሁሉ የተለየ ነበረ እና ይመክረኝ ነበረ በጣም በተለይ በተለይ ትምህርቴን በጣም እንድከታተል ይመክረኝ ነበር። ግን እንዳሰበው አልሆንኩለትም። እኔ ለአባቴ እሱ ለእኔ እንደሆነልኝ እኔ ለአባቴ አልሆንኩለትም። እንደውም የጋሽ አለማየሁ እሸቴ ሙዚቃ ነበር ብዙ ጊዜ ተማር ልጆኝ ሊጋብዝ ነበር። አባት መች ይረሳል? የቤቱ ምሰሶ ድካሙ ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱ ለግሶ አባቴ ለኔስ አባቴ ዋሴ ጠበቃይ ዜማ ጉርጉሮ እርሴ ሙዚቃይ የህይወቴ ቀጥል መሐሊስ ቀያሽ እንደ እናት አኩራሽ እንደ አባት አልባሽ የመቄዶንያ አባት ለቢንያም ይህን ዘፈን ለቢንያም ደዲኬት አድርጌያለሁ። ቢንያም መልካም አባት ያለው አባ ብዬ ልጁንም ያስጠራ አባ ብዬ ቢሞትም ይኖራል አባ ብዬ ስሙ እንደ ተፈራ አባ ብዬ ብትሸኝም ላንዴ አባ ብዬ አካል ፈራርሶ አባ ብዬ
አለ በሌለት አባቢ ስልስ ጋለብሶ አባቢ አባት የስም ጌጥ ነው ልጁን የሚያኮራ ከመቃብር በላይ እንዲኖር ሲያበራ ልጅና ስራ ነው ስምን የሚያስጠራ አባቴ ቢኖር አባትዬ ዋሴ ጠበቃዬ ዜማ ጉርጉሮዬ እርሴ ሙዚቃዬ Yes, Abba Feye Gete Medmekyaye Tra Kedenaye Marafya Warkaye